በሞጣ ከተማ ሰበር ዜና ተሰምቷል። በሞጣ ከተማ ያገዛዙ ከፍተኛ ወታደራዊ አዛዦች፣ የአካባቢው ዋናና ምክትል ወታደራዊ አዛዦች፣ የከተማው ዋና ኢንስፔክተርን ጨምሮ በአጠቃላይ 6 ከፍተኛ ያገዛዙ ወታደራዊና የጸጥታ አመራሮች በተጠና ኦፕሬሽን በፋኖ መሸኘታቸው ታውቋል። ስማቸውን በተመለከተ እስካሁን ሙሉ መረጃ ያልወጣ ሲሆን ከተሰናበቱት ውስጥ ግን የጀነራል ማዕረግ ያለው ወታደራዊ አመራር እንዳለበት ለማወቅ ተችሏል። እነዚህ የተሰናበቱት ውበት ሆቴል ውስጥ በፓትሮሎች ታጅበው እየተጠበቁ ባለበት ሁኔታ መሆኑንም ተነግሯል። የአማራ ፋኖ የጣለው የተሽከርካሪዎች እገዳ በወሎ በጎንደርና በሸዋም ተግባራዊ ተደርጎ ቀጥሏል። ከነሐሴ 13 ቀን 2016 ዓ.ም ጀምሮ ከወልዲያ ጋሽና፣ ከደሴ ወልዲያ፣ ከደብረ ብርሃን ከሚሴ፣ ከአዲስ አበባ ደሴ የሚደረግ የተሽከርካሪ እንቅስቃሴ ሙሉ ለሙሉ ቆሟል። ፋኖ ህዝቡ ፋኖን እያከበረ የጥላትን እንቅስቃሴ አስቁሟል። አማራ ክልል እየጨፈረ የገባው የብርሃኑ ጁላ ኃይል መውጣት እንዳማረው ቀርቷል። በዚህም የአማራ ክልል ከተሞች በውጊያና በእንቅስቃሴ ገደብ እያሳለፉ መሆኑን ነዋሪዎች ተናግረዋል። በሌላ በኩል የአማራ ፋኖ ሸዋ እዝ አስቸኳይ ጥሪና ማስጠንቀቂያ የያዘ መግለጫ አውጥቷል። የአገዛዙ ጦር በሞረትና ጅሩ ነዋሪ ከተማ ሚኒሻና ንጹሐንን ገሎ ፕሮፓጋንዳ መስራቱን የአማራ ፋኖ ሸዋ እዝ በሰጠው ምላሽ ገልጿል። ሰላም ጤና ይስጥልን ውድና የተከበራችሁ አድማጭ ተመልካቾቻችን፣ እነዚህንና ሌሎች አጫጭር ሰበር መረጃዎችን ይዘንላችሁ መጥተናል። ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ ሁሌ የምንለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቷን አንድ በመጫን ቤተሰብ ይሁኑ። ይህ ቪዲዮ ለሁሉም ተደራሽ ሆን ዘንድ ቪዲዮ ላይክ በማድረግ ይጀምሩ። አሁን ወደ ያዝንላችሁ መረጃዎች አለፈን፣ አብራችሁን ቆዩም። የአገዛዙ ጦር በሞረትና ጅሩ ነዋሪ ከተማ ሚኒሻና ንጹሐንን ገሎ ፕሮፓጋንዳ መስራቱን የአማራ ፋኖ ሸዋ እዝ በሰጠው ምላሽ ገልጿል። ፋኖን አጠፋለሁ ብሎ በአማራ ክልል እየተንቀሳቀሰ ያለውን የአገዛዙን ጦር በአማራ ሁሉም ግዛቶች ቀላል የማይባል ተጋድሎ ገጥሞታል። ላለፉት 30 ቀናት ደግሞ የአማራ ፋኖ ሸዋ እዝ ከዚህ ጦር ጋር ከፍተኛ ትንቅንቅ ማካሄዱን የህዝብ ግንኙነት ኃላፊው ፋኖ ዶክተር አብደላ እንድሪስ ተናግሯል። በተጉለትና ቡልጋ፣ በመንዝና ጊሸራቤል፣ በመራቤቴና በመንዝ አካባቢዎች ከፍተኛ ውጊያ እየተካሄደባቸው ቦታዎች ናቸው ብሏል። ከአራት ቀን በፊትም ከመንዝ ዘመሮና ከመራቤት የዓለም ከተማ በመነሳት ወደ ኮላሽ ገዢ ቦታ ቢንቀሳቀስም በፋኖ ተመቷል ብሏል። ናዶ ክፍለ ጦርን እደመሳለሁ ያለው ኃይልም ድባቅ ተመቷል ሲል ፋኖ አብዱላ እንድሪስ ገልጿል። እንዲሁም በሞረትና ጅሩ መቀመጫ ነዋሪ ከተማ ከፍተኛ ጀብዱ መፈጸሙን ተናግሯል። በነዋሪ ከተማ የፋኖ ኃይሎች በሙሉ ጀግንነት የአገዛዙን ጦር ካምፕ በማጥቃት ጦር ሙሉ በሙሉ ደምስሷል ያለው ዶክተር አብደላ፣ በዚህ መሀል ግን በጣም ጥቂት ጀግና የፋኖ ተዋጊዎቻችን በውጊያው መሀል ተሰውቷል ብሏል። ይሁን እንጂ የአገዛዝ ጦር ይህንን ሽንፈቱን ለመደበቅ በርካታ የፋኖ ኃይላትን ገድያለው የሚል መረጃ አውጥቷል። ነገር ግን ሚኒሻ የሎሚ ነጋዴና የቆሎ ተማሪዎችን ገሎ የሚዲያ ዘመቻ ለመስራት ሞክሯል ሲል ፋኖ አብደላ እንድሪስ ገልጿል። ከዚሁ ጋር ተያይዞ የአማራ ፋኖ ሸዋ እዝ አስቸኳይ ጥሪና ማስጠንቀቂያ የያዘ መግለጫ አውጥቷል። እንደሚታወቀው የአማራ ህዝብ ግልጽ የሆነ የህልውና ጦርነት ከገባ አንድ ዓመት ሆኖታል። ይህንንም የህልውና ጦርነት ጀግናው የአማራ ፋኖ እዝ ከሌሎች ሀቅኛ የአማራ ግዛት ፋኖ ታጋዮች ጋር በመናበብ አመርቂ ድል እያስመዘገበ የጠላትን አከርካሪ እየሰበረ መዋቅሩን እያፈረሰ ይገኛል ብሏል። ይሁን እንጂ የገጠመን ጠላት ላለፉት 6 ዓመታት የአማራን ህዝብ ብሎም ኢትዮጵያን በማጭበርበር ሀገር የሚመራበት ርዕዮት የሌለው የኢኮኖሚ ፖለቲካም ሆነ የማህበራዊ አማራጭ የሌለው በውር ድንብር አካሄድ በተራ የወንበዴ ሙሰኛ ቀማኛና ዘራፊ ስብስብ ተደራጅቶ የህዝብ ወገንተኝነት የሌለው በታሪክ አጋጣሚ የሚጠሉት ህዝብና ሀገር እጃቸው ላይ ወርቆ የአማራ ህዝብ ለህልውና አደጋ ብሎም የኢትዮጵያን ህዝብ ቁም ስቅሉን እያሳየ ይገኛሉ ያለው መግለጫው፣ ለዚህ ማሳያ በቅርብ ራሱን መንግስት ነኝ ብሎ የሚጠራው የወንበዴ ቡድን የገንዘብ ፖሊሲ ማሻሻያ በሚል ከነጻ የገንዘብ ፖሊሲ በመቀየር ሀገሪቱ ምን ያህል እንደሚጠላትና የድህነት አዙሪት ውስጥ እንድትኖር በማድረግ መንበረ ስልጣኑ በአጭር ጊዜ እንደሚወድቅ ያሳየበትን የተላላኪነት እንዲሁም የብደት ውሳኔ ወስኗል ብሏል። በተመሳሳይ የአማራ ፋኖን ለማንበርከክ ህዝባችን ለማጥፋት አቅዶ ተነስቶ የነበረው የብልጽግና ስርዓት እቅዱ ከሽፎ የፋኖን ምት መቋቋም ሲያቅተውና የእነዚህ አርመኔ ስርዓት ዙፋን እንዲጠብቅ የተላከው የመከላከያ ሰራዊት እንዲሁም አድማ ብተና ከመደምሰስ የተረፈው እየከዳ ፋኖን በመቀላቀሉ ከፍተኛ ድንጋጤ ውስጥ የገባው ስርዓቱ በጥቅም በመደለል ከወረዳ እስከ ክልል ድረስ ባሉ ከተሞች መሬትን በነጻ እያደላቸው ይገኛል ብሏል። ይህን ተከትሎም ከተራ አባል ጀምሮ እስከ ከፍተኛ የመከላከያ ሰራዊት እንዲሁም አድማ ብተና በዚህ ሰዓት በመሬት ንግድ ላይ ተሰማርተው ይገኛሉ ያለው መግለጫው፣ ለምሳሌ አንድ የመከላከያ አባልም ይሁን አመራር በሄደበት ወረዳ፣ ዞንና ክልል ሁሉ መሬት ይታደለዋል። ተስፋ የቆረጠው ስርዓትም እድሜውን ለማራዘም የመዋጋት ሞራልም ሆነ ምክንያት የሌለውን ሰራዊት የድሃ አርሶ አደሮችን መሬት ለጥቅምና ለመደለያ በማደል ላይ ይገኛል። በዚህ ምክንያት የአማራ ፋኖ ሸዋ እዝ የሚከተለውን ማስጠንቀቂያ ሰጥቷል። አንደኛ፣ ማንኛውም ግለሰብ ወይም ቡድን ከሰኔ 2016 ዓ.ም ጀምሮ ከመከላከያ የሚሆን ከየትኛውም የጸጥታ አካላት መሬት፣ ቦታና ቤት የገዛ ወይም የሚገዛ አካል ካለ የአማራ ፋኖ ሸዋ እዝ ከገዛው ግለሰብ የሚሆን ድርጅት ላይ በመውረስ ለህልውና ትግሉ እንደሚያውል አሳውቋል።
ሁለተኛ ለምንሻ አባላት ያስተላለፈ ሲሆን አማራ ሆኖ በባንዳነት ከጠላት ጋር ተሰልፎ ወገናችሁን ይወጋችሁ ያላችሁ የምንሻ አባላት ባስቸኳይ ከጠላት መጠቀሚያነት ወጣችሁ ወደ ወገናችሁ እንድትሰለፉ ዋለም ወደ መደበኛ ህይወታችሁ እንድትቀላቀሉ በጠየቅነው መሰረት አብዛኛው ምንሻ ወደ ፋኖ በመቀላቀል ስርዓቱን እየተፋለመ ቢገኝም አንዳንዶች ግን ዛሬም ከጠላት ጋር ወገናችሁን እየወጋችሁ ትገኛላችሁ በማለት ገልጿል። በዚህ ምክንያት አሁን በድጋሚ ባስቸኳይ ይቅርታ እየጠየቃችሁ ወደ ፋኖ የማትገቡ ከሆነ የአማራ ፋኖ ሸዋ እዝ መሬታችሁንና ሀብት ንብረታችሁ በመውረስ ለሉና ትግል እንደሚያውለው ገልጿል። ሶስተኛ በክልሉ ውስጥ በተለያዩ ደረጃ ያላችሁ የብልጽግና አመራሮች የአማራን ለማጥፋት ጦርነት ካወጀ ስርዓት ጋር ከመተባበር ወጥታችሁ ወደ ህዝባችን እንድትሰለፉ ብትጠየቁም ይባስ ብላችሁ የህዝባችን መሬት በመሸጥና ህዝባችን ማማረር አላቆማችሁም ያለው የአማራ ፋኖ በሸዋ መግለጫ የስርዓቱ ከፍተኛ ባለስልጣናት ቪዛ አውጥተው ልጆቻቸው ውጭ እያስተማሩ በተለያዩ የውጭ ሀገራት ቤታቸውን ሰርተው ከስልጠናቸው ሲባረሩ ከተጠያቂነት ባያመልጡም የሚገቡበትን ምቹ መኖሪያ አዘጋጅተው የሚጠባበቁ ናቸው ሲል ገልጿል። ነገር ግን በክልሉ ውስጥ ያላችሁ የብልጽግና አመራሮች ስርዓቱ ሲፈርስ ያን ያለቆቻችሁ አያድኗችሁም፣ የዘረፋችሁት መሬትና ንብረትም አንሸሽጋችሁም፣ በአደባባይ ህዝባችን በቅርብ ቀን ይፋረዳችኋል፣ የዘረፋችሁት መሬት ተወርሶ ለትግል የሚውል ይሆናል ብሏል በመግለጫው። በመጨረሻም ለምለው የአማራ ህዝብ ማሳሰቢያ ሰጥቷል። እንደሚታወቀው የአማራ ትግል ህዝባዊ ትግል ነው። ነገር ግን ከህዝባቸው ወጥተው ከጠላት ጋር ተሰልፈው በባንዳነት ህዝባቸውን የሚወጉ ሚኒሻ፣ ፖሊስና አድማ ብተና ከየትኛውም ማህበራዊ አገልግሎት ማለትም ከእድር፣ ከማህበር፣ ከሰንበቴና ከእቁብ እንዲገለሉ ሲል የአማራ ፋኖ ሸዋ እዝ ባወጣው መግለጫ ጥሪ አስተላልፏል። የአማራ ክልል ከተሞች በውጊያና በእንቅስቃሴ ገደብ እያሳለፉ መሆኑን ነዋሪዎች ተናገሩ። ከነሐሴ 7 2016 ጀምሮ የአማራ ፋኖ በጎጃም ካለፉት ሁለት ቀናት ጀምሮ ደግሞ የአማራ ፋኖ በወሎና የአማራ ፋኖ በጎንደር የትራንስፖርት እንቅስቃሴ እገዳና ልዩ ዘመቻ ማወጃቸው ይታወቃል። እንዲሁም የአማራ ፋኖ ሸዋ እዝ ጠቅላይ ግዛት እዝ ዘመቻ ነዋሪን አስጀምሯል። ይህን የእንቅስቃሴ እገዳና ልዩ ዘመቻ ተከትሎ የክልሉ መቀመጫ የሆነችው ባህር ዳር ከተማን ጨምሮ በሌሎች ዋና ዋና ከተሞች የዕለት ተዕለት እንቅስቃሴዎች ተስተጓጉለዋል። ከባባድ ውጊያዎች ተደርገዋል። ከአዲስ አበባ ባህር ዳርና ከአዲስ አበባ ደሴ የሚወስዱ ዋና መንገዶች መዘጋታቸውን መዘገባችን ይታወሳል። ዓለም አቀፉ የሚዲያ ተቋም ቢቢሲ ደግሞ በባህር ዳር፣ ወልዲያ፣ ሸዋሮቢት እና ደብረ ማርቆስ ከተማ ትናንት ሰኞ ጀምሮ ላለፉት ቀናት ምን ሁኔታ ነበር የሚለውን ቃኝቷል። ዘገባውን በከተሞቹ ውጊያና እንቅስቃሴ እገዳ መኖሩን አመልክቷል። የብልጽግናው አገዛዝ ግን በከተሞች ምንም እንዳልተፈጠረ ለማስመሰል ቢጥርም ሳይሳካለ ቀርቷል። የክልሉ ዋና መቀመጫ በሆነችው ባህር ዳር ከተማ አዲስ ውጥረት ከነገሰ ዛሬ አምስተኛ ቀኑን ይዟል። ባሳለፍነው ሳምንት አርብ ከፋኖ መልእክት በመተላለፉ የንግድ ተቋማት ተዘግተው የነበሩ ሲሆን የመንግስትና ሌሎች አገልግሎት ሰጪ ተቋማትን በጸጥታ ስጋት ምክንያት ዝግ ሆነው እንደነበር ነዋሪዎች ለቢቢሲ ገልጸው ነበር። ቢቢሲ አርብ ዕለት ያነጋገራቸው አንድ ነዋሪ ማንነታቸውን ከማያውቋቸው ሰዎች አምስት የሚደርሱ የጽሁፍ መልእክቶች እንደደረሳቸው ተናግረዋል። የደረሳቸው መልእክትም ፋኖ አርብ 7 ሰዓት ላይ ወደ ከተማዋ ሊገባ ስለሆነ ቤታችሁ በመቀመጥ ትብብር እንድታደርጉልን፣ ካልሆነ ለሚደርስባቸው አደጋ ኃላፊነቱን አንወስድም የሚል ነው ይላሉ። ቢቢሲ ያነጋገራቸው ነዋሪዎች ቅዳሜና እሁድ የተወሰነ ሰዎች እንቅስቃሴ እንደነበር ገልጸው እሁድ ከሰባት ሰዓት በኋላ ግን በከተማዋ ሶስት አቅጣጫዎች የተኩስ ልውውጥ እንደነበር ተናግረዋል። በዘንዘልማ፣ በበላይ ዘለቀ አውሮፕላን ማረፊያ አቅራቢያ እንዲሁም በሰባት አሚት ማረሚያ ቤት አቅጣጫ በከባድ መሳሪያ የታገዙ ውጊያዎች እንደነበሩ ነዋሪዎች ገልጸዋል። አባይ ማዶ አካባቢ ነዋሪ እንደሆኑ የተናገሩ አንድ ነዋሪ በዘንዘልማ አካባቢ ሲሰማ የነበረው ተኩስ እስከ ሌሊቱ 8 ሰዓት ድረስ እንደነበርና በአውሮፕላን ማረፊያ አቅራቢያ ያለው ደግሞ እስከ እሁድ ምሽት 3 ሰዓት ድረስ መቆየቱን ተናግረዋል። ሌላ ነዋሪ በበኩላቸው ትናንት ሰኞ ነሐሴ 13 ቀን የንግድ ተቋማትና የመንግስት መስሪያ ቤቶችም ሙሉ በሙሉ ወደ አገልግሎት አልተመለሱም ብለዋል። በከተማዋ ቀበሌ 11 አካባቢ ከፍተኛ ተኩስ እንደነበር የገለጹት ነዋሪው ውጥረቱ አሁንም እንዳለ ነው ብለዋል። በተመሳሳይ የሰሜን ወሎ መቀመጫ በሆነችው ወልዲያ ከተማ የትራንስፖርት እንቅስቃሴዎች መቋረጣቸውን ቢቢሲ ያነጋገራቸው ሁለት ነዋሪዎች ገልጸዋል። ነዋሪዎቹ ከወልዲያ ተነስተው ወደ ቆቦ፣ ወደ ደሴና ወደ ጎንደር መስመር የትራንስፖርት እንቅስቃሴ ትላንት ጠዋት ጀምሮ መቋረጡን ገልጸዋል። በክልሉ ሰሜን ሸዋ ዞን ውስጥ በምትገኘው ሸዋሮቢት ከተማም ከትናንት ሰኞ ጠዋት ጀምሮ እንቅስቃሴ ያለመኖሩን ቢቢሲ ያነጋገራቸው ነዋሪዎች ተናግረዋል። ከአዲስ አበባ ወደ ደሴ እንዲሁም ከደሴ ወደ አዲስ አበባ የትራንስፖርት አገልግሎትም ተቋርጧል ብለዋል። እንደ ነዋሪዎቹ ከሆነ በከተማ ውስጥ አልፎ አልፎ ከሚታዩ ከባለሶስት እግር ተሽከርካሪዎች፣ ባጃጆች ና ከፈረስ ጋሪዎች በስተቀር የወትሮ እንቅስቃሴ የለም ብለዋል። ይህ የሆነው የፋኖ ሸዋ ጠቅላይ ግዛት እዝ በነሐሴ 13 ና 14 2016 ዓ.ም ምንም አይነት የትራንስፖርት እንቅስቃሴ እንዳይኖር ትእዛዝ አስተላልፏል የሚል መረጃ ከአሰራጨ በኋላ ነው። በምስራቅ ጎጃም ደብረ ማርቆስ ከነሐሴ 7 2016 ዓ.ም ጀምሮ እንቅስቃሴ አለመኖሩን ሶስት ነዋሪዎች ለቢቢሲ ገልጸዋል። ውድ የተከበራችሁ ቤተሰቦቻችን የያዝንላችሁ መረጃዎች እስካሁኑን ይመስላሉ። በሌሎች መረጃዎች እስከምንገናኝ መልካም ጊዜ እንዲሆንላችሁ ተመኘን።